ፋዘር እንደምን አሉ? እግዚአብሔር ይመስገን። ላግዞታ? ምን ነው ምን ቦታ ነው? እግድ የለም። አረ ችግር ነው። ተው እናቴ፣ ተው። እኔ እኮ እውነቴን ነው። አንተ ደስ ትለኛለህ። አዎ፣ እዚህ ግቢ ታንተ በቀር ይኸው አንድ ሰው ስለማታመጣ ደስ ነው የምትለኝ። ያች ነገር በኋላ ላይ ያ የትኛው ምን ነው እንዴ? የቱን ነው የት ነው ሆነው የሚሰሩት? የቱን ነው እሱ አጠገቡ አይደለ እንዴ? ይሁን ነው ተሱ የያዙት ነው ያንኛውን እሱ እንዴ? ላዞራ ይቅርታ። ይሁን ነው ኮርኒስ እንዳያስቸግሮት እሱ ነገር። ያን ኮርኒስ ነው የምትለው? ኮርኒስ እኮ አይሰራም እዚህ ጋር ነው እንዴ? እስቲ መጀመሪያ አይደለ ይሁን ነው ትወዲያኛው። እሺ እናት፣ ያው እኔ እኮ እውነቴን እኮ ነው ደስ ትለኛል። አዎ እኔ እዚህ ግቢ ታንተ በቀር ወፍ እንኳን ዝር ስለማይ ተከራይ ማለት እንዳንተ። አረ ምን ያረጋል ወፍ ምን ያረጋል? በቃ አንድ ሰው እዚህ ግቢ ስለማይመጣ ደስ ትለኛል። በቃ እኔ ወፍ አይደለም እኔ ምንም እኔ ያው ጥብቅ አድርጌ በቃ እንደዚህ አሁን አሪፍ አድርጌ ተሰራው በኋላ በቃ አሪፍ አብየ እኔ ገና 10 ዓመት አብረን እንኖራለን። ሰው የሚባል ነገር እንዳያመጭ እኔ የምጠላው ሰው አታምጣት። ኧረ ምን ያደርግልኛል ሰው? እኔ ብቻዬን ነው እኔ ያውቁ የለ አይደለ ብቻዬን ነው እኔ። እሺ አብዬ፣ እሺ እሺ እና እሺ किसी बस के लायक नहीं है, चल जा। मोटरसाइकिल मेरे घर के काम के लिए रखी है। और कृष्णा, जा मोटरसाइकिल की चाबी दे मुझे। नहीं नो मत करो, कितना चोरी मसलन। क्या? मैं यह कहूँ सुमंत्री ने भी कहा। प्यारा भतीजा सिर्फ 36% मार्क लेके पास हुआ है। क्या तुम अधमत शोर करने मां करो घर से कमता ले चुबाना। የምን መቶ ሺህ ብር ነው የሚለው? እንዲያ መቶ ሺህ ብር አይደለም መቶ ብር አይቻላል። እንዲያ ምን ማድረጉ ነው እሱ? የሀገር ማጅራት መቼ ላይ አስመታኝ ነው እንዴ? አብኮ ፈታ ኪ አብካ ፒያራ ባቲጃ ሲርፍ 36% ማክ ለከ ፓስ ሁዋ። ይሄን አንድሱን ቤት የሚሰራው በሷ ብር ነው እንዴ? አናተና እንዴ ለፍቼ እንዴ በገዛ ጊዜ ምን አፈጋ ባጠራቀምኩት እኮ ወጥቶልኝ ነው። और तू दूसरे एंगल से ये क्यों नहीं सोचता कि कितनी तरक्की कर रहा है हमारा पुत्र? አሁን ማቤቱን በጭቃት ሰው በሸክራ መሰራት ጀምሯል። ወድ ፈላ ታዲያ በገንዘብ የገዝቼ ነው በገንዘብ የገዛው እንደው ማን አገባው? እዚህ በገዛ ሸክላ የተገዛ ነው እዚህ ውስጥ ምን አገባቸው? ናትና ሰውየው साल इसके 35% आए थे और इस साल 36% आए हैं तो 1% की तरक्की हुई कि नहीं? አሁን ለንቆጣጣሽ እንኳን አህያ የሚያክል በግ ነረደው ወይ ጉድ! ኧረ ዘዋልም የሚያክል ልረድ እዚህ ውስጥ ምን ትልቅ አረጋቸው? ዘመን ሰጥቶኝ ተውጭ ተልኮልኝ ገንዘብ እነው ላይ ላይ እንዲህ ከብር ዘግቶ የሚማክርብኝ የምን ውዴት ነው? የምን ምክክር ነው እንዲህ ላይ ላይ የሚመካከሩት? और तू दूसरे एंगल से ये क्यों नहीं सोचता? አሁን አለ ጥርጥር ቤት ውስጥ 50 ሺህ ብር ወጥቷል። ኧረ ስለዚህ እንዴ ቴዚ መጣ 50 ሺህ ብር ቴዚ መጣ 50 ሺህ ብር ነው። ምንድን ነው እሱ የሚቀባጠረው? እኔ ይሄ ነገር እውነቴ ነው እንዴ? አንድ መልአክ ካልተበጀለት በስተቀር እንዴም አይሆንም። እኔ ምን ማረጉ ነው እሱ? ኦሪሳል 36% አየ። አሁንማ ሰውዬ ወፍሮ ሊፈነዳ ደርሷል። ኧረ ስለዚህ አሁን እኔ ወፈርክ ይባላል እንደው? ስለዚህ ያርኝ አሁን ወፈርክ ይባላል? ይሄ ሰውነቱ ወፈር ነው እንደው? ተዚህ የበለጠ ምን ልሆንላቸው? እስቲ አሁን ይሄ ለሐሜት የሚያበቃ ውፍረት ነው። ወይ ቴሪ ሰማኝ ምን ይያይጋ ሱሽማ እስኮ ቸንዲ ለሲ ቢላ ከቤቱ ጀርባ ያለች ሴትዮ ያወለድኩት ከሱ ነው ብላለች። አሁን ነገር መጣ፣ ጭራሽ የባሰ ነገር አመጣችሁ። እንዴ ፎ ሰኔ እንዴ እኔ አልደረስኩበትም። የወለደችው ሴት ሁለት ገና ጅምር ላይ ደሞ ይሄንንስ ቢታወቁ ሁለት ቀን ገብታ ቡና ፍልታልኛል። ይሄ ለርግዝና ይበቃል? ፎ ለምሩ ነገር ግጫቤ ደምጀ ሰማኑ ስለሚያሰረው ቢሞት እንኳን ልጄ ወራሽ መብቶን አስጠብቀለት ይሄን ቤት ወደ ራስ ያዞራለሁ። አሃ ለዚህ ነው እንዴ ለካ እንደሱ ነው እንዴ? አሁን ነው ነቅዬ ማስወጣ። እንኳንም ብቻ አወኩኝ፣ እንኳንም ይሄን ነገር አወኩላት እንጂ ነቅዬ ነው ማስወጣ። ሲር 36% ማክ ለከ ፓስ ሁዋ ወይ አልሞትም ካለ እኔ ራሴ በአይጥ መርዝ አጣድፈዋለሁ ብላለች። ማን እኔ አይደል ያለት ከለይ መታያያለና እቺ ለከፍታ ቆይ ቆናለ ለኔ አይደለም
ለኔ አጥመት እንታያያለ። ጉድነት ተፈጠረው ግን አባት መጀመሪያ ረጋ ብሎ ምን ረጋልኩት ምን ረጋልኩት ረጋ ብሎና እንዴ በር ዘግቶ ሰብስቦ ላይ ሰብስባ ሰብስባ ቆሎ ላይ አባባ ሰሚናር ቆሎ እዚህ ውስጥ ሰብስቦ የሚያወሩት ነገር ለሁድ ነው አንገቱን ንቁረጣው ነው ቆራርጠን በዘንቢል አድርገን ወንዝ እንጣለው ነው የሚያወሩት ጉድ የላቸው ምንም እዚህ ግቢ ውስጥ እዚህ ውስጥ ቤት ተከራይቶ በር ዘግተው ተሰብስበዋል የሚመካከሩት ነገር በሰማው ለጉድ ነው የማይሉት የማያወሩት ነገር ይል እናቃጥለው ነው እንሰንጥቀው ነው ንቁረጣው ነው እንላጣው ነው ምኑ ረጋልኩት እንዴት ነው ረጋ ማለት ምን እስኪሆን ነው ረጋ የሚባል ሽጉጥ ቤት የያዛችኋል አልያዛችሁም ችግር የለውም አይደለ እንዴ የሆነ መሳሪያ ነው ታሎን መጥረቢያም ቢሆን ሰጣቸውና ወይ ደግሞ ቢላ ምናምንም ቢሆን ይዛበባዶችማ እንዴ እንዲህ አይነት ወንበዴ ዶርዬ መናዶች ለምን ጣቢያችን መጥቷል አመለክቶ እንዴት አርቄ ነው መመለከተው እኔ ዛስተም ይደረስ እነሱ ምን እንደሚያሰሩ ምን አውቃለሁ ጉድ እኮ ነው የሚወራው እኮ ጉድ ነው ጉድ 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 አንድ ነገር እንደተፈጠረም አርግጠኛ ነኝ ቆይ ነው ካደለ ዘንበላ ያው ቢዘሉ ምንም ቢሎ ምንም ቢሎ እኔ አቅም የለኝ እናንተ አደራችሁ ግን የት አባቴ እስቲ እናንተ ግፉት እናንተ ግፉት እናንተ በእናንተ ይሻላል እናንተ ግፉት ምንድን ነው ዛሬ እዚህ ቤት የሚታይ ነገር ምን ነው አረ ምን ነው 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 ምን
ተጋቡ? በበር በበር እንዴ? በበር በበር አይደል የገባ እንዴ? አረ ስለዚህ እንዴ እኔ እዚህ አልነበርኩ እንዴ? እኔ አልነበርኩም። ወይ ጉድ ወይ ጉድ ወይ ጉድ! ይኸውልህ እስኪ አሁን እስኪ ይኸውልህ ይኸውልህ ይበላል ይጣ እንዴ? እኔ እኮ እንዴ ማንም የለም እላለሁ እኮ ይሄን ሁሉ ከአንብ ሰብስቦ ከቶ ቤት ውስጥ ምንድን ነው ይሄ? ምንድን ነው ይሄ? ይሄ ምንድን ነው? እንዴ ምንድነው እንደም የሆነው አለው ለካ ወንከዚህ
ወፍስየንም ያድረይ ለካ እሺ በቃ እኔ እኮ አሁን ነው ያዝኩ ያራሱ አታይ ይደላቸዋል ከዚህ እየርክ ታጨሳል እሳኛው ላይኛው ወጥ ወጣ ወጣ ይንዳሽ ወጥ ይል ወጥ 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 ይሄ ሁሉ የምን ካለ የምን ካለ ምን ካረ ደሞ ምን ካረ ምን ካረ ወጣ ወጣ ሄድ እኮ ነው ምን ሄድ በቃ ሄድ እኔ እኮ ወፍስየን ለምን ያጥረኛል ላለው ለ ካራ አጅሪያ የሰበሰበ ነው እሺ ባልጉደናየው ምንድነው ቃ አረስ ያለው የምን ካ እቃ ቀርቶኛል ያው ያልጨረስኩ የምን ካ ነው ቀረ የምን ካ አታ ወኔ ትልቁ ይሄ ማን ነው ያ ምንድነው ምንም ካ ይለህ የተረፈ ካለ ነገ ተነገ ወዲያ ተወስዳለ ነገ አታምጣ እቃ ተረፈኝ ምናምን አትበለ ይሄ አይደለም ያንተ ቃ ይሄ አይደለም